ተነስተልኝ ደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓት ዜናችን እነሆ ተጀምሯል። ሰዓት ዜናውን እየመራው ተሾማበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የአማራ ክልል ምክር ቤት ወይዘሮ ፋንቱ ተስፋይን በቀጣይ 5 ዓመታት በዋና አፈጉባኤነት እንዲመሩ መርጧቸዋል። ዋና አፈጉባኤዋ በበኩላቸው የምክር ቤቱ አባላት በቀጣይ ኃላፊነታቸውን በትጋት እንዲወጡ አሳስበዋል። ኢትዮጵያን ለማሻገር ሁሉም ማህበረሰብ ሊረባረብ እንደሚገባም ገልጸዋል። መለሰ ግዛቸው ተጨማሪያለሁ። ለሰው ልጆች ባለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። የአማራ ክልል ምክር ቤት 6ኛ ዙር መስራች ጉባኤውን አካሂዷል። ምክር ቤቱ በጉባኤው ለቀጣይ 5 ዓመታት ምክር ቤቱን በዋና አፈጉባኤነት እንዲመሩ ወይዘሮ ፋንቱ ተስፋይን መርጧል። ከዚህ ቀደም በተለያዩ ኃላፊነቶች እንደሰሩ የተነገረላቸው የተከበሩ ወይዘሮ ፋንቱ ተስፋይም በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ ፈጽመው ኃላፊነታቸውን ከቀድሞ አፈጉባኤው ወይዘሮ ወርቅ ሰሙ ማሞ ተረክቧል። ከሲመታቸው በኋላ ባደረጉት ንግግርም ካለፉት ምርጫዎች የተሻለ 6ኛው ሀገራዊና ክልላዊ ምርጫ ዲሞክራሲያዊ ለመሆኑ ህዝቡን አመስግኗል። 6ኛ ሀገራዊና ክልላዊ ምርጫ በቁጥር 6 ቢሆንም በአይነቱ የተለየ ሰላማዊ አሳታፊ ነጻና ዲሞክራሲን ለመትከል መሰረት የጣለ የሀገራችንና የክልላችን ህዝብ በሳል አስተሳሰብና ፍጹም ጨዋነት ተግባር በተሞላበት ለዛሬው ለክልል ምስረታ አብቅቶናልና የተከበረው ምክር ቤት ለክልላችን ህዝብ እውቅና እንዲሰጥልኝ በታላቅ አክብሮት ጠይቃለሁ። ሀገር ለማፍረስ እየሰራ የሚገኘው የተህነጎራሪ ኃይል ባፋርና ማራክልል ያደረሰውን ጥፋት ያነሱት ወይዘሮ ፋንቱ እንደከዚህ ቀደሙ ሁሉም ማህበረሰብ ተረባርቦ ባጭር ጊዜ ሊደመስሰው እንደሚገባም አንስተዋል። ህዝባችንም እየተጎሳቆለና አላግባብ መስዋዕትነት እየከፈለ ይገኛል። ባጭር ጊዜም ውስጥ ነጻ በማውጣት ተግባር የኢትዮጵያ ህዝቦች እስካሁን ያሳዩትን አጋርነት ወደ ላቀ ደረጃ ማሻገር የሚጠበቅብን ምዕራፍ ላይ መሆናችንን በጥብቅ ለማስገንዘብ ወዳለሁ። የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት አባላት ህዝቡ የጣለባቸውን ኃላፊነት በትጋት እንዲወጡ መልእክት አስተላልፈዋል። ህዝባችን የልማት፣ የሰላም፣ የመልካም አስተዳደር ችግሮች እንዲፈቱና ብሎም ወደ ብልጽግና ማማ እንዲሸጋገሩ በተሰጠን ኃላፊነት መሰረት ህግ በማውጣት የቁጥጥርና የክትትል ተግባራችንን አጠናክረን በመቀጠል ውክልናን ለመወጣት የሚያግዙ ተቋማዊ አሰራርን በማጠናከር እርብርብ የሚደረግበትም ዘመን እንደሚሆን በዚሁ አጋጣሚ ለመግለጽ ወዳለሁ። ዋና አፈጉባኤዋ ኢትዮጵያን ለማዳን ሁሉም ማህበረሰብ ሊረባረብ እንደሚገባ ማሳስቧል። የአማራ ህዝብ የተደቀነበትን የህልውና አደጋ ባጭር ጊዜ በመቀልበስ መሰረታዊ ጥያቄዎቹን ለመመለስ በትጋት እንሰራለን ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። አሸባሪው የትነግ ኃይል የከፈተብንን ወረራና ጥቃት በመመከት ህልውናውን ለማክሰም ከኢትዮጵያውያን ጋር በወንድማማችነት ስሜት ተጋድሏችንን እንቀጥላለን ብለዋል ርዕሰ መስተዳደሩ። ስማቸው ሸቴ ዝርዝር አለው። እኔ ዶክተር ይልቃል ከፋለ በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት በከፍተኛ ስነ ምግባር በታማኝነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ለመወጣት ቃል እገባለሁ። አመሰግናለሁ።
የአማራ ክልል ምክር ቤት በስድስተኛ ዙር መስራች ጉባኤው ዶክተር ይልቃል ከፋለን ርዕሰ መስተዳድር አድርጎ ሰይሟል። አዲሱ ርዕሰ መስተዳድር የአማራ ህዝብ ባሸባሪው የትህነግ ወራሪ ኃይል ወረራ በተፈጸመበት ወቅት ወደ ኃላፊነት መምጣቴ በሐዘንና በደስታ የታጀበ ስሜት ፈጥሮብኛል ብለዋል። ርዕሰ መስተዳድር አድርጋችሁ ስትሾሙ ሐዘንና ደስታ ተፈራርቆብኛል። ሐዘኔ እመረዋለሁ የምለው ህዝብና በርካታ የክልላችን አካባቢዎች በወራሪዎችና በዘራፊዎች ቁጥጥር ስር ሆኖ ባሰቃቂ ሁኔታ ህዝባችን እየተጨፈጨፈ በሚገኝበት ሰዓት ከወገኑና ከመንግስት ድጋፍ እንዳያገኝ ተደርጎ በራብ አለንጋ እየተገረፈ ባለበት ወቅትና በርካታው የህዝባችን ክፍልም ከሞቀ ቤቱ ተባሮ ተፈናቃይ ሆኖ ተመጽዋች በሆነበት ወቅት ለዘመናት የገነባናቸው የወልና የግል ሀብት እየወደሙና እየተዘረፉ ባለበት ወቅት ሲሾም በወገኔ ህመም ስቃይና መጠቃት ልቤ በመሰበሩ ነው። ደስታዬ እመረዋለሁ የምለው ህዝብ እየሞተ እየተፈናቀለ እየተራበ ሀብት ንብረቱ እየወደመና እየተዘረፈ ባለበት ወቅት ከመከራና ከስቃይ ለማውጣት በሚያስችል ከፍተኛው የትግል ሜዳ ውስጥ ገብቻ ለመጋፈጥና የወራሪውን አከርካሪ በመስበር ህዝቡን ነጻ ለማውጣት ተስፋ ሰንቄ በመነሳቴ ነው። ሽብርተኛው ትህነግ አማራን አንገት በማስደፋት ኢትዮጵያን ለመበታተን መጠነ ሰፊ ዘመቻ ቢያካሂድም የአማራ ህዝብ ከኢትዮጵያውያን ጋር በመተባበር ህልውናውን ለማክሰም በጀግንነት እየተዋደቀ መሆኑንም አንስተዋል። ርዕሰ መስተዳድሩ በክልላችን ህዝብ ሁለንተናዊ ተሳትፎና በመላው የጸጥታ መዋቅራችን መስዋዕትነትና ጀግንነት ወራሪውን ኃይል ባጭር ጊዜ በመደምሰስ ህዝባችን እንደምናወጣው ሙሉ እምነት አለኝ። ዓላማችን ወራሪውን ቡድን አቅስሎ በመተው ሳይሆን ዳግም ለሀገራችን ስጋት እንዳይሆን አድርጎ ማስወገድ ብቻ ነው። ከጫካ ምስረተው ጀምሮ የአማራን ህዝብ በጠላትነት በመፈረጅ መሪ አልባና ተስፋ ቢስ እንድንሆን አሸባሪው የትህነግ ወራሪ ኃይል ዘምቶብናል ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለም የአባቶቻችን ልጆች ነንና በየወደው ውጊያው ቅስሙን እየሰበርን እየመከትን ነው ብለዋል። የወራሪው ቡድን ዓላማ የህዝባችን ቅስም በመስበር በማዋረድና በማቦሳቀል ተስፋውን ማጨለም ነው። ምክንያቱም ተስፋ የሌለው ህዝብ የጀግንነት ወኔ ይዞ በአንድነት ህልውናውንና መብቱን አያስከብርም። ምክንያቱም ተስፋ የሌለው ህዝብ ታታሪና ስራ ፈጣሪ ሆኖ ኢኮኖሚውን አይገነባም። ምክንያቱም ተስፋ የሌለው ህዝብ የተረጋጋ ማህበራዊ እሴትና ግንኙነት ማበልጸግ አይችልም። በዚህ ክፉ ሳቤ ተመስርቶ የአማራ ህዝብ ባልተዘጋጀበትና ባልተደራጀበት ጊዜ የወራሪው ቡድን ጥቃት በመፈጸም የአማራን ህዝብ ተስፋ በማጨለም ቅስም መስመር ነበር። ወረራውና ጥቃቱ እንደተጀመረ ባጭር ጊዜ መላ ህዝባችን ሆ ብሎ በመነሳት ጥቃቱንና ወረራውን ለመከላከልና ለመመከት በአንድነት መንፈስ በመትመም ህልውናውን ለማስከበር በአኩሪ ጀግንነት መስዋዕትነት እየፈጸመ ይገኛል። ህዝባችን በቆላ ወገራ፣ በአዲርቃይ፣ በጉናና በጋይንት፣ በወረባቡ፣ በተውለደሬ፣ በድሬ ሮቃ ሶዶማ፣ በሀብሩ፣ በቆቦ፣ በወልዲያ፣ በሰቆጣ ህልውናችን ለማስከበር የመስዋዕትነትና የጀግንነት ታሪኮች አስመዝግቧል። የአማራ ህዝብ ኢትዮጵያን የክብሩ መገለጫ አድርጎ በየዘመኑ የሚያጋጥሙትን ፈተናዎች በጀግንነት እያለፈ አሁን ላይ ደርሷል። ከሌሎች ክልል ህዝብ ጋርም አንድነቱን በማጠናከር የሀገር አለኝታነቱን አጉልቶ ይቀጥላል ነው ያሉት። የአማራ ህዝብ የገጠመውን ፈተና ሁሉ በጽናትና በጀግንነት እየመከተ የራሱን ህልውና ለማስከበርና ከሌሎች ወንድምና እህቶቹ ጋር ሆኖ የኢትዮጵያን አንድነት የሚያስከብር ተስፋን የሰነቀ ባለ ታሪክ አርበኛ እና ለሀገሩ ቀናይ ህዝብ እንጂ በዚህ ወራሪ ቅስሙ የሚሰበር እና ተስፋው የሚጨልም የተበተነ የተሸነፈና የተከፋፈለ ህዝብ አለመሆኑ በዘመቻ ህልውና በግልጽ በማሳየት የጠላትን ዓላማ አክሽፏል። የአማራ ህዝብ ህልውና፣ የአማራ ህዝብ ብልጽግና እና የአማራ ህዝብ ክብር የሚረጋገጠው ከወንድምና እህት ኢትዮጵያውያን ጋር በአንድነት መሆኑን እንደ ትናንቱ ዛሬም የአማራ ህዝብ የጸና አቋም በመሆኑ ይህን ዓላማ ለማሳካት ተግተን እንሰራለን። የአማራ ክልል ምክር ቤት በስድስተኛ ዙር መስራች ጉባኤው በርዕሰ መስተዳድሩ የቀረቡለትን የአስፈጻሚ አካላት እጩዎችንም አጽድቋል። ከዚሁ ጋር በተያያዘ አዲስ የተመሰረተው መንግስት አሸባሪው የትህነግ ወራሪ ኃይል
የከፈተበትን ጦርነትና ያደረሰ ያለውን ሰባይና ቁሳይ ውድመት በአጭር ጊዜ በማስቆም የህዝባችንን ተጠቃሚነት በሚያሳድጉ የልማት ተግባራት ላይ ትኩረት እናደርጋለን ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ ተፎካካሪ ፓርቲዎች ተወካዮችን በአስፈጻሚ አካላት ላይ በማካተት ለህዝባቸው እንዲሰሩ ፋና ወጊ ጅማሮ እናደርጋለን ብለዋል። የሚመሰረተው መንግስት ቅድሚያ ትክረቱ ከፌደራል መንግስት ጋር በመሆን የዘመቻ ህልውናን ባጠረ ጊዜ በድል በማጠናቀቅ ህዝባችን የሰላም አየር እንዲተነፍስ ያለመ ነው። ስለሆነም የተጀመረው የህልውና ዘመቻችን እንዲሳካ ጸጥታ ኃይሉን በማጠናከር ስንቅና ሀብት በማሰባሰብ ተፈናቃይ ወገኖቻችን በመደገፍ ስራ ላንዳፍታ ሳንዘናጋ ተጠናክሮ እንዲቀጥል ይደረጋል። በክልላችን የወጣውን የ10 ዓመት መሪ ዕቅድ መነሻ በማድረግ የህዝባችን ኑሮ በሚያሻሽል ክብር በሚገነባ እና ሰላምን በሚያረጋግጥ አግባብ እንዲፈጸም የክልሉ መንግስት በትኩረት ይሰራል። የክልሉ የሥራ አስፈጻሚ አካል አወቃቀርና ደረጃጀት ከቅድ አፈጻጸም ከወቅታዊ ሁኔታና ከፌደራል አስፈጻሚ አካል አደረጃጀት ጋር ተዛምዶ ማሻሻያ ተደርጎበታል። በክልላችን ታሪክ ለመጀመሪያ ጊዜ አሸናፊ ፓርቲው ብቻ ሳይሆን ሁሉንም ባይሆን የተወሰኑ ተፎካካሪ ፓርቲዎች የሚሳተፉበት ሥራ አስፈጻሚ አካል እንዲደራጅ ይደረጋል። አሸባሪው የተነግ ወራሪ ኃይል በስልጣን ዘመኑ የአማራ ህዝብ እንዲሳደድና በሌሎች ዘንድ በጥርጣሬ እንዲታይ ያደረገውን ዘርፈ ብዙ ሴራ ለመበጣጠስ አዲሱ የመንግስት አስፈጻሚ አካላት በትጋት ይሰራል፣ ከሌሎች ኢትዮጵያውያን ጋርም ያለንን መልካም ትብብር ለማሳደግ በቁርጠኝነት እንሰራለን ሲሉም ቃል ገብተዋል። አዲሱ አስፈጻሚ አካል የአማራን ህዝብ ከገጠመው ውስብስብ የሰላም የኢኮኖሚና ማህበራዊ ችግሮች በሚፈታ ስትራቴጂና ማሻሻያ ላይ አተኩሮ እንዲሰራ ይደረጋል። ላለፉት ዘመናት የአማራ ህዝብ የስነ ልቦና ረፍት እንዲያጣ በሰላም እጦት እንዲሰቃይ እንዲሞትና እንዲፈናቀል ሲፈጸምበት የቆየውን ደባና ግፍ አንድነቱን በማጠናከር በኢትዮጵያውያን ወንድሞችና እህቶች ትብብር ለአንዴና ለመጨረሻ ጊዜ ለመቅበር ተግተን እንሰራለን። በመሆኑም ከሁሉም ክልሎች ጋር በተለይ ከአጎራባሽ ክልሎች ጋር የተጀመረው በትብብር የመስራት ሥራ አጠናክረን እንቀጥላለን። ዘገባው የባልደረባችን ስማቸው ሸቴ ነው። የተፎካካሪ ፓርቲዎች በአማራ ክልል የመንግስት የሥራ አስፈጻሚነት እንዲካተቱ መደረጋቸው የሐሳብ ብዝሃነት እንዲስተናገድና ለውጥ ለማምጣት ያግዛል ሲሉ የሥራ ኃላፊነት የተሰጣቸው የተፎካካሪ ፓርቲ የሥራ አስፈጻሚዎች ተናገሩ። የተሰጣቸውን ኃላፊነት በአግባቡ በመወጣትም የሕዝቡን ችግር ለመፍታት እንደሚሰሩም ተሿሚዎቹ ገልጸዋል። በቀለ ተሾመ። አዲሱ የአማራ ክልል መንግስት ባዋቀረው የሥራ አስፈጻሚዎች ለአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድና ለአማራ ዴሞክራሲያዊ ኃይሎች ንቅናቄ አዲያ ሊቀመንበር አቶ ተስፋውን አለምነህ የሥራ ኃላፊነት ሰጥቷቸዋል። የተፎካካሪ ፓርቲዎች በመንግስት የሥራ ኃላፊነት እንዲካተቱ መደረጋቸው የሐሳብ ብዝሃነት እንዲስተናገድና የተሻለ ለውጥ ለማምጣት ያግዛል ሲሉ የመንግስት የሥራ ኃላፊነት የተሰጣቸው የተፎካካሪ ፓርቲዎች የሥራ አስፈጻሚዎች ተናግረዋል። የፖለቲካ ትግልና እንቅስቃሴ ግብ ሲቃወሙ መኖር አይደለም። which means መንግስት በጣም ከፍተኛውን ተቃውሞ ሊደርስበት ይገባል በሚያጠፋቸው ችግሮች በሚሳሳታቸው ነገሮች። ይህ ነገር ግን ግብ አይደለም። ግቡ የህዝብን ጥያቄ መመለስ የሚያስችሉ አማራጮችን ይፈልክ ማስፈጸም መቻል ነው። ቦታዎችን ለኦፖዚሽን ፓርቲስ እንኳን ባይሰጥ ያሉትን የመንግስት ፖሊሲዎች ባስገዳጅ ሁኔታ ተቃውሞ በማድረግ በመንቀፍ ሁሉ አስቀይሮ ያን እንዲፈጸም ማድረግ ራሱ ትልቅ ነገር ነው። ከዚህ አልፎ ደግሞ የተሳሳተውን ነገር የተጣመመውን ነገር የማደስ የማቃናት የማስተካከል ኃላፊነት ደግሞ ላንተም ሊሰጥ ይችላል ከተባልክ ደግሞ ያንን ነገር ጠብቆ መስራትና ማስተካከል ተገቢ ነው የሚል እምነት አለኝ። መላው የኢትዮጵያ ህዝብ የሉና አደጋ ገጥሞታል። በተለይ ደግሞ የአማራ ህዝብ በርካታ ህዝብ አሁን ተፈናቅሎ ነው ያለው። ወራሪው ወያኔ በርካታ ወገናችንን አፈናቅሎታል፣ ስቃይ ውስጥ ነው ያለው። ስለዚህ ይሄ ምክር ቤት ተቀዳሚ አጀንዳው ከማዕከላዊ መንግስት ጋር በመሆን የመጀመሪያ ደረጃ የዜጎችን ሰላምና ደህንነት ማስጠበቅ ላይ ጥብቅ ስራ መስራት መቻል አለበት። የዜጎችን ሰላምና ደህንነት ማስጠበቅ ባልተቻለበት ሁኔታ ደግሞ ሌሎች ነገሮችን መፈጸም አይቻልም። ከዛ ባሻገር የኢኮኖሚ ጥያቄዎች አሉ። የኢኮኖሚ ጥያቄዎችን በመከታተል አቅጣጫዎች በማስቀመጥ የተሻለ ነገር መስራት ይጠበቅበታል። የተሰጣቸውን ኃላፊነት በአግባቡ በመወጣት
የህዝቡን ፖለቲካዊ ማህበራዊና ኢኮኖሚያዊ ችግሮች ለመፍታት የበኩላቸውን ኃላፊነት እንደሚወጡ ተናገሩት ተሿሚዎቹ ህብረተሰቡን ከጎናቸው ሆኖ እንዲያግዛቸው ጠይቀዋል። ሁሉም ሰው ከየመሪና ተመሪ መቀራረቡን በከፍተኛ ሁኔታ በእኛ በኩል ያለውን በደንብ ሰርገን እስከ ህዝቡ ጋር በደንብ ተቀራርበንና ሰርገን ገብተን ያሉትን ነገሮች ለማስተካከል እንቅስቃሴ እናደርጋለን። ማንኛውም ወጣትና ተቃላይ የአማራ ህዝብ ደግሞ አዲስ በመጣው አስተዳደርና አዲስ መንግስት መስራት አለ የከመጡ ሰዎች ጋር እንዴት እጅ ለእጅ ተያይዤ ተናብቤ ችግራቸውን እየነገርኳቸው ድክመታቸውን እያረምኩና ጥንካሬያቸውን እየነገርኩ መስራት ይችላሉ ብሎ መሪ ማፍራት ላይ ራሱ ማህበረሰቡ ትልቅ ኃላፊነት ስላለበት እያገዘን እየመከረን እየነቀፈን ስናጠፋ ደግሞ እሱን የነገረን ትግላችን አጠናክረን እንድንቀጥልና በተሰጠን ኃላፊነት የተሻለ ውጤታማ እንድንሆን ከወጣቱ እንደውም ካጠቃላይ ህዝቡ ከፍተኛውን እገዛ ያስፈልገናል። ከመቼውም ጊዜ በላቀ ሁኔታ አስፈጻሚው አካላት የህዝብን ጥያቄዎች መመለስ መቻል አለባቸው። እንዱ ዝም ብሎ ሮሮ የህዝብን ሮሮ ያዳመጡ መተኛ የሚቻለበት ጉዳይ አይደለም። የአማራ ህዝብ የሁሉና ጥያቄውስ መመለስ ካልተቻለ እንደ ሀገር መቀጠል አንችልም። እንደ ህዝብም የምንወክለውን ህዝብ ወይም እንመረዋለን የምንለው ህዝብ መምራት አንችልም። ሶ አስፈጻሚው አካል ከመቼውም ጊዜ በላቀ ሁኔታ ሙሉ ጊዜውን ሰጥቶ አቅምና ጉልበቱን አሟጦ በተለየ መንገድ አሁን የተደቀነብን የህልውና ፈተና መመለስ መቻል አለበት። ይህን ካላደረግነ ቶታሊ መኖርም አይቻልም። ስለዚህ አስፈጻሚው አካል በተለየ ሁኔታ ይሄ ይጠበቅበታል። በክልላችን ታሪክ ለመጀመሪያ ጊዜ የተፎካካሪ ፓርቲዎች የተሳተፉበት የስራ አስፈጻሚዎች አካል የሚቋቋም መሆኑን አዲሱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ መናገራቸው ይታወሳል። የኢትዮጵያ መንግስት በሀገር ውስጥ ጉዳይ ጣልቃ ገብቷል ያላቸውን በተባበሩት መንግስታት የተለያዩ ኤጀንሲዎች ውስጥ የሚሰሩ 7 ግለሰቦች በ72 ሰዓታት ውስጥ ኢትዮጵያን ለቀው እንዲወጡ አዘዘ። በዓለም ህጻናት አድን ድርጅት ጽህፈት ቤት ዩኒሴፍ ውስጥ ሲሰሩ የነበሩና በኢትዮጵያ የሀገር ውስጥ ጉዳይ ጣልቃ በመግባት ህገወጥ ስራ ሲሰሩ የተገኙ የውጭ ሀገር ዜጎች በ72 ሰዓታት ውስጥ ከኢትዮጵያ እንዲወጡ መታዘዙን የውጭ ጉዳይ ሚኒስቴር አስታውቋል። ከሀገር እንዲወጡ ትዕዛዝ ከተሰጣቸው የውጭ ሀገራት ዜጎች መካከል በኢትዮጵያ የዩኒሴፍ ተወካይ ይገኙበታል። በድርጅቱ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ተጠባባቂ ምክትል አስተባባሪም ከኢትዮጵያ ለቀው እንዲወጡ ትዕዛዝ ከተሰጣቸው መካከል ናቸው። በኢትዮጵያ የተባበሩት መንግስታት የሰብአዊ አገልግሎት አስተባባሪ ቋሚ ተጠሪ ጽህፈት ቤት የሰላምና ልማት አስተባባሪ እንዲሁም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ምክትል ዋና ኃላፊን ጨምሮ በኢትዮጵያ የሰብአዊ አገልግሎት ጉዳዮች ጽህፈት ቤት የሰብአዊ ድጋፍ ምክትል አስተባባሪም በ72 ሰዓት ውስጥ ከኢትዮጵያ እንዲወጡ ከታዘዙት መካከል ናቸው። ሚኒስቴሩ ለአማራ ሚዲያ ኮርፖሬሽን በላከው መረጃ እንዳመላከተው ከድርጅቱ ጋር ያለን ግንኙነት እንደገና ለማጤን እንደሚገደድም አመላክተዋል። አዲስ የተመሰረተው የአማራ ክልል መንግስት ህዝቡን በማነቃነቅና ደጀን በማድረግ በአሸባሪውና በወራሪው ትነግ የተከፈተብንን ጦርነት መቀልበስ እንደሚገባው የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህርዳር ከተማ ነዋሪዎች ተናገሩ። ይህን አስቸጋሪ ፈተና እንደ ህዝብ እጅ ለእጅ ተያይዘን ለማለፍ እርስ በርስ መደጋገፍና መረዳዳት ወሳኝ መሆኑን ነዋሪዎቹ አያይዘው አመላክተዋል። ኪሩቤል ተሾመ ነዋሪዎችን አነጋግረዋል። ቀጥሎ ይቀርባል። የአማራ ክልል ምክር ቤት በ6ኛ የምርጫ ዘመን የመጀመሪያ ምክር ቤት መመስረቻ ጉባኤው 75% አዲስ አባላትን ያቀፈ አዲስ መንግስት መመስረቱን ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናግረዋል። ይህን ተከትሎም የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች እንደ አዲስ የተዋቀረው የክልሉ መንግስት ህዝቡን በማነቃነቅና ደጀን በማድረግ በአሸባሪውና ወራሪው ትህነግ የተከፈተብንን ጦርነት መቀልበስ እንደሚገባው ነው የተናገሩት። መንግስት ህብረተሰቡን አስተባብሮ ይህንን የሰላም ጠንቅ የልማት ጠንቅ የሆነውን የደህንነት አደጋ የሆነውን ኃይል በአስቸኳይ ማስወገድ መቻል አለበት። መንግስትም የመንግስት አካላትም ሆነው ህዝቡን አደራጅተው በቃ ጠንከር ያለ እርምጃ ወስደው እነሱን በቃ ማስወጣትና እስከ መጨረሻው ደምሰው ህዝባችንም ሆነኛ በሰላም እንድንኖር ጠንከር ያለ አቋም ቢኖራቸው ብለን እንመኛለን ማለት ነው። የሁሉም ህዝብ ምኞት ዋነኛው ጋሻ ማድረግ ያለባቸው ህዝቡን ነው። ህዝቡን መከታና ጋሻ በማድረግ ህዝቡን በማስተባበር ህዝቡን በማንኛውም መልኩ ደጀን በማድረግ ጦርነቱን በአሸናፊነት መወጣት ይጠበቅባቸዋል። ይሄንን ደግሞ የመሪነቱን ሚና እነዚህ አሁን የተቋቋመው ቡድን ነው መውሰድ ያለበት ማለት ነው። በተለይም ደግሞ በዚህ ውስጥ የተፎካካሪ ፓርቲዎች አባላት አንድም ይሁን ሁለት
ጅማሮ ጥሩ በመሆኑ እነዚህ በዚህ ውስጥ በመግባታቸው በተለይም ደግሞ የነሱንም ፖሊሲ ካለው የብልጽግና ፓርቲ ፖሊሲ ጋር አጣጥመው ለመሄድ እስከሰሩ ድረስ ውጤታማ የማንሆንበት ምንም ምክንያት አይኖርም። በመሰረታዊ የፍጆታ ቁሳቁሶች ላይ በየጊዜው የሚታየውን የዋጋ ግሽበት ለማረጋጋትና አስቸጋሪውን ፈተና ለመሻገር ህዝብ እንደ ህዝብ እጅ ለእጅ ተያይዘን መረዳዳትና መደጋገፍ ይጠበቅብናል ብለዋል አስተያየት ሰጪዎቹ። የኑሮ ውድነቱ በአሁኑ ሰዓት መንግስት ብቻውን ሊሸከመው የሚችል አይነት አይደለም። ምክንያቱም ጦርነቱን ተሸክመው ለዜጎችም ሌላ ነገር አቅርቦም ይችላል። ህብረተሰቡ በቃ እኔ ያለኝን ከጎረቤቴ ከተጎዳው ህብረተሰብ ጋር ያለኝን ልብስም ከሆነ ተካፍለን ገንዘብም ካለ ያለችን ተካፍለን ይህን ችግር ማለፍ አለብን። በግብርናው ዘርፍ በተለይ ምርትን የተሻለ ምርታማ አድርጎ እንዲመራና ህዝቡ የራሱን ኑሮ እንዲተዳደር የገባ ውድነት የሚቀረፈው ያው የግብርና ስራ ላይ ጠንከር ያለ ስራ ሲሰራ ነው። ይሄንን ቢያደርግ አሁን የህዳሴው ግድብ እሸቱ ሊሰጠና ያለ ስለዚህ ይሄ ኢኮኖሚያችንን ያሳደገው ነው የሚመጣ እና ትግስት ማድረግ ይተበቀብናል። ራሳችን ደግሞ መቆጠብ አለብን። ዛሬ ብዙ ሁለት ልብስ ሶስት ልብስ እንደለብስ ከሆነ በአንድ ልብስ ይሄን ችግር መሻገር አለበት። ምክንያቱም የሽግግር ጊዜ ነው። የሽግግር ወቅት በመሆኑ ይሄንን ካልተሻገርን በስተቀር የኑሮ ውድነቱን ያማረን መንግስት ላይ ያማረን ሁሉ ጊዜ ብንኖር ውጤታማ አንሆን። ራሳችንም ተጠያቂዎች ነን ለኑሮ ውድነቱ። ምክንያቱም አሻጥር የሚሰሩትን ስግብግብ ነጋዴዎች ሁሉም ነጋዴ አይደለም ስግብግብ ነጋዴዎችን ማጋለጥ አለበት። በተለይም አዲሱ ካቢኔ አዲሱ የክልሉ መንግስት የመሪነቱን ሚና በከፍተኛ ሁኔታ መወጣት ይገባዋል። ትክክለኛ የህዝብ ድምጽ በመሆን የህብረተሰቡ ችግር ለመፍታት እንደሚሰሩ የአማራ ክልል አዲስ የህዝብ እንደራሴዎች ገለጹ። ከተለያዩ የፖለቲካ ፓርቲዎች የተዋቀረው የአማራ ክልል ምክር ቤት የሐሳብ ብዝሃነትን ለማስተናገድ ምቹ ሁኔታዎችን የፈጠረ ነውም ብለዋል። አለምናዛ ነው። ኢትዮጵያ ሰኔ 14 ቀን 2013 ዓ.ም ምረት ካለፉት 5 የምርጫ ጊዜያት በተለየ መልኩ ሰላማዊ ዲሞክራሲያዊና ፍትሃዊነት የታየበትን 6ኛ ሀገራዊ ምርጫ አካሂዳለች። የተመረጡት የህዝብ እንደራሴዎችም አዲሱን ምክር ቤት በማቋቋም ህዝቡን በቅንነት ለማገልገልም ቃለ መሐላ ፈጽመዋል። የህዝብን ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮች ለመፍታት እንደሚሰሩ ያነጋገርናቸው አዲስ የክልል ምክር ቤት አባላት ገልጸዋል። የህዝብ እንደራሴዎቹ እንደሚሉት የተካሄደው ነጻ ምርጫ በምክር ቤቱ ከተለያዩ ተፎካካሪ የፖለቲካ ፓርቲዎች እንዲወከሉ ያስቻለ ነው። ምክር ቤቱ የተለያዩ ሐሳቦች የሚንሸራሸሩበት ሊሆን እንደሚችልም ያምናሉ። በተለይ በህልውና ዘመቻው የታየው የመደጋገፍ ለአንድ ዓላማ አብሮ የመቆም ተግባር በቀጣይ 5 ዓመታት ተጠናክሮ ሊቀጥል ይገባልም ብለዋል። ዲሞክራሲ ነው። ከበፊቱ ምርጫዎች የተለየ ሁኔታ እስከ ምርጫ አስፈጻሚውና መራጩ ህዝብ የተለያየ ፓርቲዎች ራሳቸውን ችለው በነጻነት የተሳተፉበት ነበረ። ስለዚህ ህዝባችን ያለምንም እንትን ስለመረጠን እኔም ህዝቤን ለማገልገል በቁርጠኝነት ተነስቻለሁ። ከሁሉም ፓርቲዎች ያው በጥሩ ሁኔታ ከምርጫው ጀምሮ እንትን ያለ ነው። አሁንም እዚህ ስናየው ስብሰባው በጣም ደስ የሚልና ያው በእኩልነት አቻችሎ ለመምራት አገሪቱ ወደ ተሻለ ለውጥ ለማምጣት ያስችላል ብዬ ያምናለሁ። አሁን ጥላትን ለማስወገድ የሚደረገው ርብርብ አይነት ለሁሉ እንደው ለወደፊቱም ራሱ ያ ቢቀጥል በጣም ደስ ይለኛል። የህዝቡን ችግር በማወያየት እና በመጠየቅ ለምክር ቤቱ እናቀርባለን። ከዛ ተፈጻሚነት ይኖራል። የአማራ ክልል እንደ ክልል ኢትዮጵያም እንደ ሀገር ከገቡበት ፈተና ለማውጣት ዝቅ ብሎ ህዝቡን በማገልገል ለወከላቸው ህዝብ እውነተኛ ተወካይ አይንና ጀሮ በመሆን ለችግሮቹ መፈታት በትጋት እንሰራለንም ብለዋል። ሀገራችንን ከነጻ ካወጣን በኋላ መሰረተ ልማቶች የሚፈቱ መልካም አስተዳደር ችግሮችን ከህብረተሰባችን ጋር እየተወያየን እዚህ አብረን በጋራ ምክር ቤታችን እያቀረም ችግሮች ይፈታሉ ብዬ አስባለሁ። የህዝብ ድምጽ ነው መሆኑ አሁን ሌላ ሮልም ሚናም የለኝም ላደርግልም አልችልም። ግን የተወከልኩትን ህዝብ እውነተኛ ነገር ያለውን ሪል ችግር በትክክል ያለውን ችግር በማስቀመጥ ሊስተካከሉ ይችላሉ የሚላቸውን ነገሮች እነሱን ለተከበረው ምክር ቤት ከማቅረብና እንትን ከማድረግ አንጻር ወይም ደግሞ የሚመለከተውን ሌላ ቢሮዎችም ካሉ ወደዚያ እየሄድኩኝ እንትን ከማለት ወደ ኋላ አልልም። ከፍተኛ የህዝብ ኃላፊነት አለብኝ። ስለዚህ የህዝቡን ችግር እያዳመጥኩና እየጠየቅኩኝ እዚህ ተፈጻሚ እንዲሆን አድርጋለሁ። ስራዬም ይሄው ነው። በቃ 75% አዳዲስ ስራ ኃላፊዎች የተሾሙበት አዲስ የካቢኔ አባላትም ሹመታቸው ጸድቋል። ህዝቡን በቅንነት በታታሪነትና ሀቀኝነት ለማገልገልም ቃለ መሐላ ፈጽመዋል። አዲስ የተመሰረተው የሲዳማ ክልል መንግስት አቶ ደስታ ሊንዳሞን ርዕሰ መስተዳድር አድርጎ ሲሾም የምክር ቤቱ አፈ ጉባኤዎችንም መርጧል። የሲዳማ ህዝብ ቃሉን አምኖ ሲመርጠን በርካታ ጥያቄዎች እንዲመለሱለት በመፈለግ በመሆኑ የተሰጠንን ኃላፊነት በአግባቡ መወጣት አለብንም ብለዋል ርዕሰ መስተዳድሩ። አንዱ አለመናን ከሐዋሳ ተከታዩን ዘገባ አድርሶናል።
ሎሶ ቀጀፊ ሰሞ ገደ ቃለ ኤሙ አዲሱ የሲዳማ ክልላዊ መንግስት ምክር ቤት የመስራች ጉባኤውን አካሂዷል። 190 አባላት ያሉት ምክር ቤቱ በመመስረቻ ጉባኤው የተለያዩ ሹመቶችን ማጽድቋል። ምክትል አፈ ጉባኤ ዘነበ ዘርፉ፣ ዋና አፈ ጉባኤ ደግሞ ፋንታይ ከበደን አድርጎ ሹሟል። አዲሱ አፈ ጉባኤ ወይዘሮ ፋንታይ በክልላችን ብልጽግና ፓርቲ 100% እንዲያሸንፍ ህዝቡ ምነስ ይጥልብን በመተባበር ለሀገር ሰላም እንድንሰራና በስም ብቻ ሳይሆን በተግባርም ጥያቄዎችን መመለስ እንድንችል መሆኑን እንገነዘባለን ብለዋል። ተከብራችሁ ምክር ቤት ከዚህ በኋላ ለምናደርገው ትግል ራሳችሁም ሆነ ሌሎችንም በማስተባበር የጠላት እጅ እንዲቆረጥ ጠላትን በመመከት ልማታችንን ለማፋጠን ከጎናችን እንድትሆኑ በዚሁ ጥሬን አስተላልፋለሁ። ህዝባችንን ውጤታማ ለማድረግ የመልካም አስተዳደር ችግሮችን በመፍታት የሚመለከተን አደራችንን በታማኝነትና በትጋት እንድንወጣ ፈጣሪ ይርዳን። እግዚአብሔር አገራችንን ይባርክ። የክልሉ ምክር ቤት በድጋሚ አቶ ደስታ ሊንዳሞን እርሰ መስተዳድር አድርጎ ሹሟል። ቃለ መሐላቸውን የፈጸሙት አቶ ደስታ በተለይ ህዝቡን ተጠቃሚ በሚያደርጉ ጉዳዮች ላይ በማተኮር የሥራ አጥነትን ለመፍታት እንዲሁም ህዝቡን ያማረሩ የአገልግሎት አሰጣጦችን ለመፍታት እንሰራለን ብለዋል። ወሳኝ የሆኑ የእድገትና የመልካም አስተዳደር አጀንዳዎችን የመለየትና ቅድሚያ በሚሰጡ ጉዳዮች ላይ ቅድሚያ በመስጠት ከፍተኛ ርብርብ በማድረግ የተከማመሩ የህዝቡ ፍላጎቶችና ጥያቄዎችን ይመልሱልኛል ብሎ የመረጣቸው እንደራሴዎች የተሰበሰቡበት ምክር ቤት በመሆኑ በአጠቃላይ ለስዳማ ሲያልፍለት ለወጣቱም አብሮ ያልፍለታል። በዚህ ምክንያት ለሁሉም ስዳማ አስፈላጊ የሆኑ መሰረታዊ ጉዳዮችን ለማሻሻል የምንተጋ ሲሆን በውስጡ እቅዶቹ ግን የወጣቶችን ፍላጎት የሚመልሱ በዋናነት የስራ እድል የሚያሰፉ ጠንካራ ስራ ይሰራል ብለን ነው የምንጠብቀው። ስለዚህ ከምክር ቤት አንጻር ጠንካራ ክርክር ማድረግ ያስፈልጋል። ያነጋገርናቸው የምክር ቤቱ አባላትም ህዝብ የሰጠንን አደራ ለመወጣት ዝግጁ ነን ብለዋል። ህዝቡን ልናገለግል ነው የተመረጥነውና የሲዳማ ህዝብ የፈለገውን አግኝቷል። ከዚህ በኋላ የሚጠበቅብን ምንድነው? ማልማት ነው። ከብሔር ብሔረሰቦች ጋር በሰላም መኖር ነው። አብሮ በመብላት በመጠጣት አብሮ በማልማት የተሸገረውን በመርዳት የህዝባችን ጥያቄ እንድመለስ ለማድረግ ዝግጁ ሆነን ኃላፊነቱን ተቀብለናል። የመልካም አስተዳደር ችግሮችን ለመፍታትና የህዝብን ጥያቄ እዚሁ የሚፈታ ጉባኤ ነው አርገን የወሰድነው። ይሄ አሁን አዲሱ ክልሉ የክልል አባላቱ በጣም በቁርጠኝነትና በተነሳሽነት የመስራት አቅማቸውን አማጦ የመጣ ምክር ቤት አባል ይመስላል ሲታይም። ምክር ቤቱ ከሰዓት በነበረው ውሎም በርሰ መስተዳደሩ የቀረቡለትን የተለያዩ የካቢኔ አባላት ሹመት አጽድቋል። አዲሱ የምክር ቤት አባላት የወጣቶችን የስራ ዕድል ፈጠራ በመሰረተ ልማት፣ በሰላም፣ በልማት ጉልህ አስተዋጽኦ በማበርከት ክልሉ ከገባበት ኢኮኖሚያዊ ቀውስ እንዲወጣ መስራት አለባቸው ሲሉ የባሕርዳር ከተማ ነዋሪዎች ተናገሩ። የህግ ባለሙያዎች በበኩላቸው አሸባሪው የትነግ ወራሪ ኃይል የተፈናቀሉ ወገኖቻችንን የደረሰባቸውን ሰብአዊና ኢኮኖሚያዊ ቀውስ በማስመለስ ላይ አዲስ መንግስት በትኩረት ሊሰራ ይገባል ብለዋል። ብርቱካን ታየ። በህዝብ የሚመረጡ ህዝብ ስልጣኑን የሚሰጣቸውና ስለ ህዝብ ይወከላሉ። የህዝብ እንደራሴዎች ከየአካባቢው የተወከሉበትን ዓላማ አውቀው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ንቁ ተሳትፎ እንዲያደርጉ ይጠበቃል። ህዝብ ይወክለኛል ብሎ የመረጠው ተወካይ ድምጹን ሊያሰማለት፣ ጥያቄውን ሊያስመልስለት ይገባል የሚሉት የባሕርዳር ከተማ ነዋሪዎች ለሰላም፣ ለልማት፣ ለመሰረተ ልማትና የወጣቶች የስራ እድል ፈጠራ ላይ ከፍተኛ ሚና በመጫወት ክልላችን ከገባበት የኢኮኖሚ ቀውስ እንዲወጣ መስራት አለባቸው ነው ያሉት። ሰው አይደለሽ ሆማቸው ለሰው መኖር የሚለውን ነገር ማስተጋባት ያለባቸው ይመስለኛል። ሰው ነውና ተልቁ ነገር ይሄ አክብሮ የሰቀላቸውን ህዝብ በታማኝነት በቅንነት ከዛኛው ስተት ንጹህ ሆነው ከሙስና ከምንም ነጥተው ያስተናግዱት ሞር ደግሞ ይሄ ጎጠኝነቱ ከዚህ ነው ከዛ ነው ተባብሎ እርስ በርሳቸው ተባር ነው የሚያሉን ነገር ያንን ሁሉ አስቀርተው እንግዲህ ተስፋ እናደርጋለን። ዝቅ ብሎ ወርዶ የደሃውን እንባ የደሃውን ችግር የደሃውን ትም ማወቅ አለበት። በቃ የስካውን ነገር ብዙ ነገር አስተምባዋቸዋል ብዬ አስባለሁ። የሚማራ ካል ካለ ማለት ነው። ከዚህ በኋላ መማር ነው ያለብን። ምንም ያ ከሌ የሚባለው ነገር የትም አይደርስም። በቃ ኢትዮጵያ ህዝቦቿን መንከባከብ፣ ህዝቦቿን መስማት ነው ያለበት። በቃ ህዝቡ መስማት አለበት። ህዝቡ መደመጥ አለበት። የህዝቡ ጥያቄ መመለስ አለበት። አንደኛ ስራ ፈጠራ ላይ በትኩረት መስራት መቻል አለባቸው። ወጣቶች ስራ ፈጠራ ላይ ማለት ነው። በዚህ በየመንገዱ ፈሶ የምናየው ወጣት መስራት የሚችል ነው። ስለዚህ እነዚህን ወጣቶች ስራ ፈጠራ
እንዲገቡ በማህበርም ሆነ በም ተደራጅተው ስራ ቢፈጥሩልን ደስ ይለኛል። ሁለተኛ ደግሞ ሰላም ሰላምን በቃ የሚያስከብሩ በተለይ ያማራ ህዝብ አሁን በሚነየው ሁኔታ በሚያሳዝን ሁኔታ ኦልሞስት ይሄንን 3 አመት በሰላም እየተኛ አይደለም ያማራ ህዝብ። ስለዚህ ሰላምን ቢያረጋግጡልን ነው። ያለፉት የህዝብ እንደራሴዎች ያልመለሷቸው በህዝብ ዘንድ ግን ጥያቄ ሆኖ የቀጠሉ የህዝብ አጀንዳዎችን ማስመለስ የህዝብ እንደራሴዎች የወከለውን ህዝብ በፍላጎቱ ልክና ስነ ልቦናውን በመረዳት ጥቅሙን ሊያስጠብቅለት ይገባል ያሉት ደግሞ ጠበቃና የህግ ባለሙያ ህሩይ ባዩ ናቸው። እነዚህ ተንከባሉ ያደረው ጥያቄዎች የህዝብ ጥያቄዎች አሉ፣ የልማት ጥያቄዎች አሉ፣ የማንነት ጥያቄዎች አሉ። በህዝብ እንደራሴዎች ሊወሰኑ የሚችሉ ውሳኔዎችን በሚገባ አትኩሮት ሰጥተው የተላለፉት ምድናቸው የዚህ ጥያቄዎች ምድናቸው ሳይመለሱ የቀሩት ካለፈው ህዝብ እንደራሴ መመለስ የነበረበት ካለፈው የተዋቀረ መንግስት መመለስ የነበረበት ምንድነው? ከአስፈጻሚው አካል ከዳኝነቱ አካል ክፍተት የነበረ ምንድነው? ከህዝብ እንደራሴው ክፍተት የነበረው ምንድነው? ልንመልስ የሚገባ ሚለው ካለፈው ተምረው መስመስ ፍጃል አለባቸው ማለት ነው። የህግ ባለሙያው ባሸባሪ የተነግ ወራሪ ኃይል የተፈናቀሉና በእንግልት ላይ የሚኖሩ ወገኖቻችን የተፈጸመባቸውን ሰብአዊና ኢኮኖሚያዊ ቀውስ ለማስመለስ መስራት አለባቸው ብለዋል። በደንብ ጠንክረው መስራት አለ ያለ እንግልት ጠንክረው መስራት መቻል አለባቸው። 3 ዞን የሚሆን አሁን በጦርነት ቀጠና ውስጥ ነው ያለ በችግር ውስጥ ነው። በጣም ጠንካራ የሆነ አመራርን መምረጥ መቻል አለባቸው። ጠንካራ የሆነ ውይይት ማድረግ መቻል አለባቸው። አቅጣጫ ማስቀመጥ መቻል አለባቸው። ውሳኔዎች ማስቀመጥ መቻል አለባቸው ማለት ነው። ኢትዮጵያ በርካታ ፈተናዎች ውስጥ እንዳለች ሁሉ ከነዚህ ችግሮች መውጣት የምትችለው ደግሞ ህዝቡን ከተጫነው ኑሮ ውድነት በመቅረፍ ዘላቂ ሰላምን ማምጣት ደግሞ ለህዝብ እንደራሴዎች አደራ የሚሰጥ ነው። የጸጥታ ሁኔታ በጣም አስቸጋሪ ነው በሚባልበት ጊዜ ዜጎች ብዙ ስጋት ባላቸው ጊዜ ውስጥ የዜግነት መብታችንን መጠቀም አለብን፣ ሀገር መሆናችንን ማሳየት አለብን ስንል የዜጎችን ድምጽ ወደ ስልጣን ለመቀየር መደረግ ያለበትን ሂደት አከናውኖ ዛሬ ላይ ደርሰናል። አገራችን ሁልጊዜም በምርጫ ብቻ ስልጣንን ከአንድ እጅ ወደ አንድ እጅ እንደምታዘዋውር ደግመን የምናረጋግጥበት ሂደት መሆኑን የምታዩበት እድል ይሆናል ብዬ አምናለሁኝ። ተመልሰናል ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። አሸባሪውና ወራሪው የተነጋይ ለሚፈጽማቸው ተግባራት ለአማራ ያለውን ጥላቻና ይቅርታ ኢትዮጵያን ለማፍረስ ያለውን ዓላማ በግልጽ ያሳየ መሆኑን የጎንደር ዩኒቨርሲቲ ፖለቲካል ሳይንስ መምህራን ተናገሩ። መምህራኑ የትህነግን አሸባሪ ኃይል በአጭር ጊዜ ለማስወገድ መንግስት ተገቢውን እርምጃ ሊወስድ ይገባል ብለዋል። አዲስ አለማየሁ ተጨማሪ አለው። የህወሓት የሽብር ቡድን እቅዱን ለማሳካት በኢትዮጵያውያን ዜጎች ላይ በርካታ ግፎችን ፈጽሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ በዳዩ እርሱ ሆኖ ሳለ የአማራ ህዝብ ታሪካዊ ጠላቴ ነው ብሎ ተነስቷል። ቡድኑ 27 ዓመታት ሀገሪቱን በመራበት ጊዜያትም የአማራ የሆኑ ሀብቶችን በተለያየ መንገድ እንዲከስሩ ሲያደርግ ቆይቷል። ይህ አልበቃው ብሎም በአማራና አፋር ክልሎች ጦርነት ከፍቶ የእምነት የመንግስትና የግል ተቋማትን አውድሟል ዘርፏልም። ይህም አማራን ከማዳከም በላይ ኢትዮጵያን ለማፍረስ ያለውን ውጥን በግልጽ ያሳየ መሆኑን በጎንደር ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ረዳት ፕሮፌሰር አንዳርጋቸው ተስፋውንና ረዳት ፕሮፌሰር ሲሳይ አሰምሬ ከጣቢያችን ጋር በነበራቸው ቆይታ ተናግረዋል። አላማው ግልጽ ነው። አንደኛ መበቀልም ፈልገዋል ብሎ በግልጽ ተናግረዋል እና የአማራን ክልል ህዝብ ያው ለማዳከም ነው። በኢኮኖሚም በህይወትም እየገደለ ነው፣ እያጠፋ ነው፣ ቁጥሩንም እየቀነሰ ነው። የጠላትነት ስሜት ስላለው ለአማራው ህዝብ ያው አማራውን እንደ መበቀል እየወሰደው ነው። ነው ኢኮኖሚ ማቀዛቀዙ ማዳከሙ እንግዲህ ሆስፒታሎችንም ማውደሙ ከዚህ ጋር የተያያዘ ነው። በቃል አቀባያቸው በኩል እየወጡ የሚናገሩት ነገር አለ። ኢትዮጵያን አፍርሰን ሲኦል ድረስ ሂደን አፍርሰን ታላቋን ትግራይን መሰረታለን የሚል ሀሳብ ይዘው ነው የተነሱት። ከዛ ውጭ ግን ኢትዮጵያን አፍርሰው ታላቋን ትግራይ ሊመሰርቱ የሚችሉበት እድል አለ ብዬ አላስብም። የሽብር ቡድኑ የአማራና የአፋር ክልል ንብረቶችን አውድሞ የተረፉትንም ዘርፎ ወደ ክልሉ ወስዷል የሚሉት ረዳት ፕሮፌሰሮቹ አላማውም ክልሎች ቀጣይ ዓመትና ከዛ በኋላ በድህነት እንዲቆዩ ያለውን ፍላጎት ያሳያል ብለዋል። እኛ በአካዳሚያ በአስኳላ ትምህርት የቪሽየስ ሰርክል ኦፍ ፖቨርቲ የምንለዋለን። በስርዓት ያልተመገበ ጤና የሌለው ማህበረሰብ የሚያመርተው ምርት ትንሽ ነው፣ ጥራቱም የተጓደለ ነው። ያንን የሚመገብ ህዝብ ደግሞ ወይም ኮንሱም የሚያደርግ ማህበረሰብ እንዲሁ በአእምሮም በአካልም ደካማ ነው የሚሆነው። ያን ደካማ የሆነ ማህበረሰብ ደግሞ በትምህርትም በጉልበት ስራም ብታሰማራ ውጤታማ አይሆንምና እዛው ድህነት ውስጥ ነው የምትሽከረከረው እና ሆስፒታልም ሲወድም ሰዎችም ሲገደሉ ሌላም ነገር ሲቃጠል ያው የህዝቡን ድህነት ውስጥ
የመክተት ስራ ነውና ወደ ኋላም ይመለስ ነገር ነው። ሰቦኑን የተገኘ አንድ ዶክመንት አለ። ካማራና ከአፋር ክልል አንዳንድ ቦታዎች ላይ መመሬት ቀምጭግ ታላቅ አንድ ትግራይ አቆቅማል የሚል ነገር ይዘው መጣዋል። ይሄን ኢትዮጵያን የማፍረሳጅ እንዳቸው ከ ጥንት ጀምሮ የኖረ ነው። ሆኖም ግን አልተሳካላቸው። የሽብር ቡድኑ ያደረሰ ያለውን ድመት ለመከላከል ኢትዮጵያውያን አንድነታቸውን አጠናክረው መቀጠል አለባቸው ያሉን የፖለቲካ ሳይንስ ምሁራን መንግስት የጀመረውን የህልውና ዘመቻ አጠናክሮ መቀጠል እንዳለበትና የሚመለከተው የመንግስት ተቋምም ለተፈናቃይ ወገኖች ተገቢውን ድጋፍ ማድረግ እንዳለበትም መክረዋል። የትምህርት ሚኒስቴር ሊሆን ይችላል፣ የጤና ሚኒስቴር ሊሆን ይችላል፣ ሌሎችም የሴቶች ህጻናትና ወጣቶች ሚኒስቴርም ሊሆን ይችላል፣ የአደጋ ጊዜ ድጋፍ ሰጪ ተቋማት ሊሆኑ ይችላሉ። ትኩረት ሰጥተው እነዚህ አካባቢዎችን ብሎ ለጊዜው ምግብ ማቅረብና ልብስ ማቅረብ ብቻ ሳይሆን ይህን በትምህርት ወደ ኋላ የቀሩ ልጆችስ እንዴት ነው መሆን ያለባቸው የሚለውን በተለይ ትምህርት ሚኒስቴር እዚህ ላይ ትኩረት ሰጥቶ ስራ መስራት አለበት። ድርጅቱ እንግዲህ ህወሓት አሸባሪ ነው ብለን ተብሎ የተፈረጀ ድርጅት ነው። የሚሰራው ስራ ሁሉ የአሸባሪ ስራ ተደርጎ ነው ሊወሰድ የሚችለው። ምንም ቢያደርግ ይሄ ድርጅት የሚደንቅ ሊሆን አይችልም። ግን የኢትዮጵያ መንግስት ደግሞ ዜጎችን የመጠበቅ ግዴታ አለበት። ዜጎችን ሰላም እንዲያገኙ የማድረግ ግዴታ አለበት። የሽብር ቡድኑን የጥፋት ተልእኮ ለማክሸፍና ዘመቻውን በአጭር ጊዜ ለማጠናቀቅ መንግስት የጀመረውን ዘመቻ ህዝቡ መደገፍ እንዳለበትም የፖለቲካ ሳይንስ ምሁራን ከጣቢያችን ጋር በነበራቸው ቆይታ መልእክት አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲስ አለማየሁ ጎንደር። አሸባሪው የተነጎራሪ ኃይል በስልጣን በነበረበት ወቅት ህገ መንግስቱን መነሻ በማድረግ አማራ ጠልነቱንና ሀገር የማፍረስ ተግባሩን በይፋ ሲተገብር መቆየቱን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የህግ ባለሙያዎች ተናገሩ። ቡድኑ የአማራን ህዝብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተጠቃሚነትን ለማዳከም የህጎች ሁሉ የበላይ የሆነውን ህገ መንግስቱን በመጠቀም ብዙ እኩይ ተግባራትን ሲያከናውን ቆይታልን ብለዋል ባለሙያዎቹ። ኢትዮጵያ ሀገር ሆና እንድትቀጥል በአዲስ የሚዋቀረው መንግስት በአሸባሪ ቡድኑ የተሰራጩ የሐሰት ትርክቶችን ማረምና በመላ ኢትዮጵያውያን ዘንድ ተቀባይነት ያለው ህገ መንግስት እንዲኖር ሊሰራ ይገባል ብለዋል። ዘመኑ ይርጋ ከባለሙያዎች ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል። አሸባሪውና ወራሪው የትነግ ቡድን በትጥቅ ትግል ወቅት ከቀረጸው ጸረ አማራ ትግልና የመደብ ጭቆና ከሚለው ማንፌስቶ ባሻገር ስልጣን ላይ በነበረበት ወቅት የህግ ማቀፍ በማውጣት ጭምር ሀገር ለማፍረስ ሲሰራ መቆየቱን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ጠበቃና የህግ ባለሙያ አቶ ሄኖክ አያሌውና መላኩ ገበየው ይናገራሉ። በ1968 ዓ.ም ማንፌስቶአቸውን ሲቀርጹ በቀጥታ የትግራይ ህዝብ ብሔራዊ ትግል ጸረ ጨቋኝ አማራ ህዝብ ነው ብለው ነው የተነሱት። እና ያው የጨመሯቸው አሉ፣ ጸረ ኢምፔሪያሊዝምና ጸረ ከበርቴ ብለው ማለት ነው። ግን ይሄ ሁለቱንም ስታየው ኢምፔሪያሊዝም የሚሉትም ከበርቴው የሚሉትም በዛን ጊዜ አማራውን ነው። ያው ዞሮ ዞሮ ምንድነው በጥቅል አማራውን ለመዋጋት ነው የተነሱት። መጀመሪያውንም ትግራይን ነጻ ለማውጣት ለመገንጠል ታስቦ የተቋቋመ ድርጅት ነው። በዛ ሂደት መሃል አማራን ለምን ፈረጁት? አማራን በጠላትነት ለምን አዩት ካልን ለዚህ ለተነሱበት ዓላማ እንደ ዋና መነሻ አድርገው የሚይዙት በኢትዮጵያ ውስጥ የነበረው አስቀድሞ ስርዓት ብሔርን መሰረት ያደረገ ጭቆና አለ ብለው ያምናሉ። ይህ አሸባሪ ቡድን መንግስት ከሆነ በኋላም ያገኘውን እድል ተጠቅሞ በህጎች ሁሉ የበላይ በሆነው የኢፌድሪ ህገ መንግስት ሳይቀር እሱ የሚፈልጋትን የትግራይ ሪፐብሊክን ለመመስረት ሲሰራ መቆየቱን የህግ ባለሙያዎች ተናግረዋል። ከመጀመሪያው ከመግቢያው ወይም ፕሪያምብል ከሚባለው ማየት ይቻላል። የቀደመ ታሪካችን የተዛባ ታሪካችን ይላል። መሰረቱ የተዛባ ታሪክ አለን፣ ያን የተዛባ ታሪክ ለማረም ነው ይህን ህገ መንግስት የምናወጣ ይላል። ይህ ምንድነው? አስቀድመን እንደገለጽ ነው መጀመሪያውኑ ኢትዮጵያ ውስጥ የብሔር ጭቆና አለ ብሎ ያምናል። መጪው ግንኙነታችን መመስረት ያለበት ያለፈውን ታሪካችንን፣ ችግራችንን፣ አለመግባባታችንን ረስተን ወደፊት አዲስ አይደለም የሚለው አገኘው ያለፈውን ለማረም የሆነ ነው የሚቀጥለው ያለፈውን። አንተ አሁን እኔም በድለይ ከሆነ በሚቀጥለው የምንመሰርተው ግንኙነት ያለፈውን ረስተን ታርቀን ትተነው ሳይሆን ያንን የበደልከኝን በደል በሚያካክስ መልኩ ነው ምን መሰረተው ካልኩ ቀጣይም የሆነ ነገር አለ ማለት ነው። ከዚህ ባሻገር የመገንጠል መብት የሚፈቅደውን አንቀጽ 39ን ጨምሮ የክልሎችን ህገ መንግስት ስለማዋቀር በሚያትተው አንቀጽ 46 የሽብር ቡድኑ ሴራ በስፋት የተንጸባረቀበት መሆኑን የህግ ባለሙያዎች ያነሳሉ። አንቀጽ 39ን አስቀመጡ።
እሱን የኢትዮጵያ ህዝብ በሙሉ ስለሚያውቀው ምን ያክል ለኢትዮጵያ የተቀበረ ፈንጂ እንደሆነ ማብራራት ብዙ አይጠይቅም። ሁሉም ሰው የሚያውቀው ነው። ከዛ ቀጥሎ ደግሞ መሬት የህዝብና የመንግስት ነው የሚላመጡ ጉዳት ታስቦ ነው የሚባለው ማለት ነው እና የተደረገው ምክንያቱም አማራ በብዙ ቦታ ተበትኖ ከመሬት ጋር ጥገኛ ሆኖ የሚኖር ህዝብ ነው። ይህን ህዝብ መሬቱን ነጠቀው ማለት ያው ህልውናውን ለማጥፋት አንድ እርምጃ ተራመድክ ማለት ነው። በዛ ሂሳብ ታስቦ የተሰራ ነው። ይህንን ደግሞ የምታየው በደንብ በኋላ ክልሎችን የሚያዋቅረው አንቀጽ 46 ጀምሮ ያለው ህገ መንግስቱ ላይ ለክልሎችን በቋንቋ በማንነት በብሔር እንዲደራጁ ያደርግና ክልሎች የራሳቸው ህግ መንግስት ማውጣት እንዳለባቸው አንቀጽ 50 ንዑስ ቁጥር 5 ላይ ይደነግጋል። እና ሲያወጡ እነሱ ለምሳሌ ቤኒሻንጉል ጉሙዝን እንትን ብንወስድ የህግ ብንወስድ ህገ መንግስት ብንወስድ የክልሉ በብሔር ባለቤት ብሔሮች ይልና ማለት ነው እና በርታ፣ ጉሙዝ፣ ሽናሻ እንደዚህ ማኮ፣ ኦሞ ይልና ሌሎችን ግን በክልሉ ይታወቃሉ ይላል። ባለቤት እነዚህ ናቸው ይልና ማለት ነው። ሌሎች እንደሚታወቁ ሆኖ ባለቤት እነዚህ ናቸው ይላል። ስለዚህ የክልሉ ባለቤት ካልሆንክ መሬት የመንግስትና የህዝብ ከሆነ አንተ ክልሉ ህዝብ ካልሆንክ አታገኝም ማለት ነው። ስለዚህ በሌላ ክልል ውስጥ ያለው መሬት እንዳይደለደል፣ እንዳይመራ፣ እንዳይሸጋሸግ፣ እንዳይገዛ፣ እንዳይጠቀም አደረጉት። ፖለቲካሊ ደግሞ የክልሉ ባለቤት የሆኑ ህዝቦች ናቸው የመምረጥ የመመረጥ በቋንቋቸው የመማር የመዳኘት የመስራት መብት ያላቸው። ኢትዮጵያ ሀገር ሆና እንድትቀጥል አሸባሪ ቡድኑ ላለፉት አመታት ያሰራጫቸውን የተሳሳቱ ትርክቶችን ማረም እንደሚገባ የተናገሩት የህግ ባለሙያዎቹ በሁሉም ኢትዮጵያውያን ዘንድ ተቀባይነት ያለው ህገ መንግስት ሊኖር እንደሚገባ መክረዋል። በአጣየና አካባቢው ዘላቂ ሰላም ለመፍጠር ፕሮጀክት ቀርጾ ወደ ስራ መግባቱን የቤዛ ፖስትሪቲ ልማት ድርጅት አስታወቀ። ድርጅቱ በአካባቢው ዘላቂ ሰላም መፍጠር በሚቻልበት ሁኔታ ላይ ከባለድርሻ አካላት ጋር በኮምቦልቻ ከተማ ምክክር አካሂደዋል። አንዋር አባቢ ተጨማሪ አለው። ከዛሬም 21 ዓመት በፊት የተቋቋመው የቤዛ ፖስትሪቲ ልማት ድርጅት የማህበረሰብ አቀፍ ስራዎችን ሲያከናውን ቆይቷል። የቤዛ ፖስትሪቲ ልማት ድርጅት በአጣየና አካባቢዋ ዘላቂ ሰላም መፍጠር በሚቻልበት ሁኔታ ላይ ከባለድርሻ አካላት ጋር በኮምቦልቻ ከተማ ምክክር አካሂዷል። ወጣት ኢብራሂም ሁሴን የኬሚሴ ከተማ ነዋሪ ነው። በውይይቱ ወቅት እንዳነሳው የአጣየና አካባቢዋ ማህበረሰብ ጥሩንም ክፉንም ጊዜ በጋራ አሳልፏል። የፖለቲካ ቁማርተኞች ሁለቱን ወንድማማች ህዝቦች ለማጋጨት ቢሞክሩም ሳይሳካላቸው ቀርቷል ብሏል። እንዳይግባቡና እንድባሉ ተደረገ። ሴረኞች ስራ ሰሩ። እኛ ቀድመን ባለመስራታችን ሴረኞች ስራ ሰርቶ አንድ ላይ የምኖረውን ህዝብ አባልቶ ያ ችግር የሚያሳዝን ነገር እንድፈጠር ተደርጓል። ያ ደግሞ በብዙ ነገር ተሞክሯል። በብሔር ሞከሩ፣ አልሳካ ስር ወደ ሃይማኖት ዞሩ። በሃይማኖትም ሞከሩ። በሁለቱም ሃይማኖትም በብሔርም ህዝቡን አጋይቶ ለራሳቸው ጥቅም ስሉ ያውላ ችግር እንደደረሰ አድርጓል። የአጣየ ከተማ ነዋሪ የሆነው ወጣት አውራሪስ መለሰ ደግሞ በደረሰው ጉዳት ምን ያክል ዋጋ እንደተከፈለ ታይቷል ብሏል። ወጣቶች ለሰላም ቅድሚያ በመስጠት ሀገራቸውን እንዲጠብቁም ጠይቋል። በተለይ ዘላቂ ሰላም ለማስፈን በህፃናትናም በትምህርት ቤት ላይ መስራት አስፈላጊ መሆኑን አንስቷል። ወጣቱ አብዛኛው ችግር መነሻዎች ግለሰቦች ስለሆኑ ከቤተሰብ ጀምሮ ጥልቅ ልጆች ላይ ትምህርት ቤቶች ላይ ሰላምና ከሰላም ጋር የተያዙ ስራዎችን በጣም መስራት ያስፈልጋል ብዬ አምናለሁ። እያንዳንዱ ግጭት መነሻ ምክንያት የሚሆነው የአስተዳደጋችን የማህበረሰባችን ውስጥ ያለን ሚና የወረደ መሆኑ ስለሆነ በተቻለ መጠን ቤተሰብ ላይና ትምህርት ቤት ላይ ትኩረት አድርገን ብንሰራ ዘላቂ የሆነ መፍትሄ ማምጣት እንችላለን ብዬ አስባለሁ። የቤዛም ፖስትሪቲ የልማት ድርጅት የፕሮጀክት አስተባባሪ የሆነችው ወይዘሮም ስንቅነሽ አባተም የሚስተዋሉ ችግሮችን በዘላቂነት መፍታት በሚቻልበት ሁኔታ ላይ ከባለድርሻ አካላት ጋር በቅንጅት እንደሚሰራ ገልጸዋል። ለዚህም ፕሮጀክት ተቀርጾ ወደ ስራ ተገብቷል ነው ያሉት። ፕሮጀክት አስተባባሪዋም የተለያዩ ኢቨንቶችን በማዘጋጀት ማህበረሰቡን ከማህበረሰብ የማገናኘት፣ ወጣቱን ከወጣት የማገናኘት እንዲሁም ደግሞ ድሮ የጠፋውን በዚህ በግጭቱ ምክንያት የጠፋውን እምነታቸውን የሚያሳድጉበትን መድረክ መክፈት ነው። ነጻነት ቤተክርስቲያን ከኢንፎሊንክ ኮሌጅ ጋር በመተባበር ከ400,000 ብር በላይ የሚያወጡ ምግብና አልባሳት በደሴ መምህራን ኮሌጅ ለተጠለሉ ተፈናቃዮች ድጋፍ አደረጉ።
ችግሩ መጠነ ሰፊ በመሆኑ ሁሉም ዜጋ ድጋፍ ሊያደርግ እንደሚገባ የቤተክርስቲያኑ አስተባባሪዎች ተናግረዋል። ሰላሃዲን ሰይድ ዝርዝራለው። በደሴ መምህራን ኮሌጅ ግዚያዊ መጠለያ ውስጥ ለሚገኙ ተፈናቃዮች ነጻነት ቤተክርስቲያን ከኢንፎሊንክ ኮሌጅ ጋር በመተባበር ግምታዊ ዋጋቸው ከ400,000 ብር በላይ የሚያወጡ የምግብና ቁሳቁስ ድጋፍ አድርገዋል። የቤተክርስቲያኗ ዋና መጋቢ ፓስተር መኮንን ድሪባ ተፈናቃዮች በከፍተኛ ችግር ውስጥ ያሉ ሲሆን በሀገር ውስጥም ሆነ በውጭ የሚገኙ ምዕመናን ድጋፍ ሊያደርጉ እንደሚገባ ተናግረዋል። እንደ ሃይማኖት ተቋም የሚገርም ነው። አሁን ያየነው ነባራዊ ኔታ በጣም ብዙ ወገኖቻችን ኢትዮጵያውያኖች ችግር ላይ በዚህ ባለው በጦርነቱ ምክንያት ተፈናቅለው ብዙ የጎደላቸው ነገር ነው ያየነው። ከገባም በኋላ ያየነው የሚመስለን ብዙ እርዳታዎች ያሉ ነበር የሚመስለን፣ ነገር ግን በጣም እንደሚያስፈልግ በተለይ የሃይማኖት ተቋማት የተለያዩ ሃይማኖት ተቋማት በደሴ ከተማ ወይም ደግሞ ተፈናቃዮቹን ቢደግፉ እጅግ ህጻናቶች፣ አረጋውያኖች፣ ወጣቶች የመተኛ ሁሉ የሚያስፈልጋቸው ጊዜያዊ መጠለያው ላይ በጣም ብዙ ጉለት ነው ያለውና እዚህ ከገባን በኋላ በጣም ነው ያዘን ነው። በጣም ብዙ ድጋፍ ለወገኖቻችን ለኢትዮጵያውያኖች እንደ ሰውና እንደ ዜጋ እንደ ኢትዮጵያዊ ነው እዚህ ደሴ የገባ ነው። ስለዚህ ብዙዎቻችሁ አሁን ሚዲያውን የምትከታተሉ በአገር ውስጥ በውጭም የኛንም ቻናል የምትከታተሉ ኢትዮጵያውያኖች፣ በአሜሪካ በአውሮፓ ያላችሁ ኢትዮጵያውያኖች ድጋፋችሁን ለእነዚህ አረጋውያን ህጻናቶች በጣም አስቸጋሪ ሁኔታ ላይ ነው ያሉትና በብዛት ድጋፍ ያለ ይመስላችኋል? አይደለም። እኛ ቦታው ላይ ስንመጣ ጉለት አለ። ስለዚህ አብረው ያሉትንም ድርሻ ባለ ድርሻ አካላትን ሁሉ እየደገፍን እነዚህን ዜጎቻችንን ቶሎ ብለን መድረስ አለብን ብዬ አምናለሁ። የድጋፉ አስተባባሪ የሆነው አብዱ አህመድ ችግሩ መጠነ ሰፊ ቢሆንም ለተፈናቃዮች እርዳታ እንዲደርስ ከአጋር ድርጅቶች ጋር እየሰራን ነው ብሏል። እንደኛ እንደ ወረዳ ለመከላከያ ለህብረተሰቡ የተለያዩ የስንቅ ዝግጅት የሰንጋ የተለያዩ ድጋፎች የገንዘብ መዋጮ በማድረግ ድጋፍ እንዲያደርግ እዛ ወረዳው ላይ ስናስተባብር ነበር። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት የቅድመ ማስጠንቀቂያ ቡድን መሪ መሐመድ ሰይድ ህብረተሰቡ ለተፈናቃዮች ከፍተኛ እርዳታ እያደረገ ሲሆን ባለድርሻ አካላትም ተደራሽ ያልሆኑ ቦታዎችን የማዳረስ ስራዎችን መስራት አለባቸው ሲል ተናግሯል። ህብረተሰቡ የሚችለውን እያደረገ ነው፣ ከሚችለውም በላይ እያደረገ ነው። እስካሁን ድረስ እንጀራ እየጋገረ የሚያበላ የደሴ ህዝብ አለ፣ በየጣቢያው ላይ የሚገኙትም ማለት ነው። አጠቃላይ እንደ ደቡብ ወሎ ወደ 32 መጠለያ ጣቢያ ደርሷል፣ አሁን በወቅታዊ ግጭት ምክንያት ብቻ የተፈናቀሉት ማለት ነው። ስለዚህ ለነዚህ አብዛኛው ሰው የበሰለ ምግብ እያዘጋጀ ድጋፍ እያደረገ ነው። ኮሚኒቲ ላይ ለሚገኙትም ቤቱን እየለቀቀ አልባሳት እየሰጠ እያኖረ ነው ያለው። ስለዚህ እኔ የምለው ነገር ምንድን ነው? በአጭር ጊዜ ውስጥ ኦፕሬሽኑ አልቆ ይህ ህዝብ ወደ ቦታው እንዲመለስ ነው የመጀመሪያው የምለው ነገር። ከዛ ውጭ ደግሞ የደሴ ህዝብ በጀመረው ሆደ ሰፊነትና ለጋሽነት እንዲቀጥል ነው ማሳሰብ ፈልገው። በአሸባሪው የትነግ ወረራ ሳቢያ በደሴ ከተማ ለሚገኙ ተፈናቃዮች የማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም አገር አቀፍ የጉዞ ማህበር አባላት የምግብ እህልና የአልባሳት ድጋፍ አደረጉ። የተፈናቃዮቹ ያሉበት ሁኔታ አሳዛኝ መሆኑን የተመለከቱት የጉዞ ማህበር አባላቱ በቀጣይም አጋር አካላትን በማስተባበር የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። ተመስገን አሰፋ። የማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ከኢትዮጵያዊው ጃንደረባ ትውልድ ጋር በመተባበር ከተለያዩ አካባቢዎች ተፈናቅለው በደሴ ከተማ ለተጠለሉ ወገኖች ከ2.1 ሚሊዮን ብር በላይ የሚያወጣ የምግብ የአልባሳትና ሌሎችም የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። የማህበሩ ሰብሳቢ አቶ ስንታየው ሲሳይ የጉዞ ማህበሩ በየአመቱ ወደ ግሸን የተለያዩ ድጋፎችን እንደሚያደርስ በመግለጽ በዚህ አመት ግን የተፈናቀሉትን ወገኖች አልፈን አንሄድም፣ እነሱ ይቀድማሉ በማለት ድጋፍ መደረጉን ተናግረዋል። ማህበራችን ወደ ከዚህ በፊትም በየአመቱ ይህንን አስተዋጽኦ ያደርጋል። ስራ አመራሩ የወሰነው ውሳኔ ምንድን ነው? ያለንን አቅማችንን ተጠናክረን በሚገባ ተጠቅመን ወደ ግሸን ይዘን ከማለፍ ይልቅ የዚህን አመት ከቀያቸው ተፈናቅለው የመጡት ወገኖቻችን ጋር ልንደርስላቸው ይገባል በሚል ወደዚህ ወስነን ወደዚህ አስተላልፈናል። ፍርኖ ዱቄት አለ፣ በሶ፣ የህፃናት አልሚ ምግቦች፣ እንዲሁም ሳሙና፣ የንጽህና መጠበቂያ ዘይት፣ አልባሳት የመሳሰሉት ሩዝ፣ ፓስታ፣ መኮሮኒ የመሳሰሉት አሉ እና በገንዘብ ሲተመን ከ2.1 ሚሊዮን ብር በላይ
ይፈጃል። የጉዞ ማህበሩ አባላት ተፈናቃዮችን የጎበኙ ሲሆን ያሉበት ሁኔታ አሳዛኝ መሆኑን መመልከታቸውንም አቶ ስንታየው ገልጿል። በቀጣይም ማህበሩ አጋር አካላትን በማስተባበር ድጋፉን አጠናክሮ እንደሚቀጥል በመጥቀስ ሌሎች ድርጅቶችም ተፈናቃዮችን በመደገፍ የወገን አለኝታነታቸውን እንዲያሳዩም ጥሪ አቅርበዋል። አስጨናቂ ነው በመሰረቱ እውነት ለመናገር ማለት ነው። እንዳየነው ከሆነ በጣም ትናንትና የሞቀ ኑሮ ይኖሩ የነበሩ ሰዎች ትናንት ውሃ ብትለምናቸው እኮ ወተት ይሰጡ የነበሩ ሰዎች ናቸው እነዚህ። ራት ብትለምናቸው እግርን አጥበው የሚያስተኙ ሰዎች እነዚህ ሰዎች እንዲሆኑ ማየት በጣም አሰቃቂ ነገር ነው። ነገሮች ሁሉ በጊዜ ፍጻሜያቸውን አግኝተው እነሱ ወደ ቀያቸው ደግሞ ሲመለሱ የአቅማችንን እርዳታ ብናደርግ ፍጹም ደስተኞች ነን። አሁን ባለንበት ሁኔታ ግን ለእኛም እነዚህን ሰዎች አይተን ከእንግዲህ ወዲህ ረፍትም ያለን አይመስለኝም። ሌሎች ማህበራት ደግሞ ልክ እንደዚሁ እንደኛ አምስት ስድስቱን እንደዚህ ቢሉ እነዚህን ሰዎች ቢያንስ እንደርስላቸዋለን። በሃይማኖትም ለነፍሳችን ስንቅ ነው። በስጋዊ ሀሳብ ብንመለከተው የህሊናችን እረፍት ነው የሚሰጠን። ለእነዚህ ሰዎች ሳንደርስ ብንቀር ግን ጸጸቱም አያስተርፈንም እርግጠኛ ነኝ። በመጠለያ ጣቢያዎች የሚገኙ ወገኖችም አሁን ላይ በበቂ ሁኔታ ባይሆንም ድጋፍ እያገኙ መሆናቸውን ገልጸው የማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ላደረገላቸው ድጋፍም አመስግነዋል። ያለንበት ሁኔታ እስካሁን ድረስ በቃ ምግብ ምናምን አልፎ አልፎ እየመጣልን ነው። በቂ ነገር ግን አላገኝ። በቃ ግለሰቦች ያላቸውን ጥረት እያደረጉ ነው። ዛሬ ማህበረ ጽዮን ወደ ግሸን ጉዞ ሊያደርጉ መጥተው ነበር፣ ግን ጉዟቸውን አቋርጠው እኛ ሚስኪን ወገኖቻችንን በማሰብ ለእኛ ብለው መጥተው እዚህ ላደረጉልን ነገር በጣም ከልብ እናመሰግናለን። አሁን ወደ መጠለያ ከገባን በኋላ እርዳታዎች እየተደረጉ ነው። በወቅቱ እየተከፋፈልን ነው። ያንን ትርያል ግን አሁን ሰርተን ለመመገብም የቤት ጥበት አለ። የምንቀበለውን ነገር እዛው ካለንበት ተከራይቶ የተቀመጣለ ከቤተሰብ ተጠግቶ የተቀመጣለ እዛ ነው እንትን እያልን ያለ ነው። እስካሁንም እየተረዳን ነው። አሁን ያለ ነው ወደዚህ ከመጣን አንድ ሳምንት አካባቢ የሆነ ነው እዚህ ከገባነ። እግዚአብሔር ሁሉንም ከኛ ውጭ ያለውን በቤቱ ያኑረው። ማንም ልጅ ይዞ ቤቱን አይልቀቅ።